ቆስቲ ላስብ ኦ ማይ ጋድ አው በነገራችን ላይ እስቲ ንገሩኝ ሹድን አውቱን ሃድቤተርን በትክክል ተጠቅማችሁ ታውቃላችሁ? ካልተጠቀማችሁ these subtitles different can change the whole meaning of your advice. Stick with me and by the end of this video I'll know exactly when to use it. When to use each one ማለት ነው። እያንዳንዷን የቱ ጋር እንደምትጠቀሟት በደንብ አድርጌ ነው የማሳያችሁ። እስከመጨረሻው ቆዩ። በዛሬው ዕለት 3 commonly confusing phrases አስተምራችኋለሁ። should, ought to and had better. Understanding the difference between them can make your English sound much more natural and fluent. That's it. በቃ ይህንን ማድረግ የማይፈልግ ሰው አለ? ሲንገር ፍሉዌንታችሁ ኔቸር እና ፍሉዌንት እንዲሆን የማይፈልግ ሰው አለ? የቋንቋ ተማሪ አለ? የለም። እሱ ብቻ አይደለም። When you stick around with me, I will also give you a quick tip at the end that will make choosing between them super easy ways. ቀለል ባለ መንገድ የምሰጣችሁ። እሺ እንቀጥል። should ለምንድን ነው የምንጠቀመው ስንል should is used to give a general advice to talk about something else when something that's recommended or expected ማለት ነው you know በቃ ይሄ ነው should is used to give general advice ለመስጠት ነው የምትጠቀሙት እኮ to talk about something that recommended or expected ማለት ነው እንዲህ ብታረግ ወይም እንዲህ ብታረግ እኮ ጥሩ ነው ብላችሁ ስትሉ ሹድን ተጠቀማላችሁ። በአጠቃላይ የሆነ ሰውን ዝም ብላችሁ በደፈናው መምከር ስትፈልጉ ሹድን ተጠቀሙ። ለምሳሌ ፈተናህን ጥሩ መስራት ከፈለክ ለፈተና ጠንክረህ ብታጠና ይሻላል ማለት ብትፈልጉ እንዴት ነው የምትሉት? እስቲ you should ነው የምትሉት። you should study for your exam if you want to do well. you should study for your exam if you want to do what? አሁን በዚህ አረፍተ ነገር ውስጥ think you have got should down wait until we compare it with ought to. እዚህ ጋር አቆዩልኝ። ይሄንን ቀጥዬ መለስበታለሁ። ከታች ካለው ጋር ስናነጻጽረው ምን ሊመስል እንደሚችል አሁን ስለምታዩት እዚህ ጋር ላቁም። ስለዚህ እዚህ ጋር ያለው ምንድነው ማለት you should ማለፍ ከፈለክ ፈተናን ጠንክረህ ጥሩ ውጤት ለማምጣት want to do well ጥሩ ለማምጣት you should study for your exam ለፈተና እኮ ማጥናት አለብህ እያለን በደፈናው እየመከርነው ነው። ከሌላው ጋር እስቲ ንጽጽሩን ላሳያችሁ ከታች ካለው ጋር ከአውቱ ጋር ሲነጻጸር ምን እንደሚመስል ያበደ ቀመም እንደሚፈጠር እስቲ ላሳያችሁ እዚህ ጋር ought ለምንድን ነው የምንጠቀመው? similar with should ማለት but adds strong sense or duty ማለት sense or duty or moral ያለው ነው። ከሹድ በተሻለ ይሄኛው strong sense ወይም strong duty ወይም ሞራልን የያዘ ነው ማለት ስሜት ላይ የተመሰረተ ነው አውቱን ስትጠቀሙ ማለት ነው። ይሄ ማለት ምን ማለት ነው? strong sense ወይም duty ወይም ሞራል ማለት የሆነ ሞራል እንዳይጎዳ ሰው ጠብቀን የምንመክረው ወይም ማድረግ ያለበት ትክክለኛ ነገር አርግ ለሞራልህ ለህሊና ስንል ብለን ስንመከር ይችን አውቱን በመጠቀም እንገልጻለን ማለት ነው። ለምሳሌ እስቲ ስላረፈድክ ይቅርታ መጠየቅ አለብህ ሞራሊቲን ይገልጽ ይሄ አባባል። ስላረፈደ ይቅርታ ትክክለኛ ነገር ስለዚህ ያጠፋ ማርፈዱ ስተት ነው ስለዚህ ይቅርታ መጠየቅ አለብህ ብለን ስንመክረው እንዴት you ought to apologize for being late ነው የምንለው። you ought to apologize for being late ብለን እንገልጻለን ማለት ነው። ought to ግልጽ ነው። ስለዚህ ought-ን ሞራሊቲ ለመግለጽ እንጠቀመዋለን ማለት ነው። ought-ን ደግሞ በሃድቤተር ስንተካው ይለያል። HadBetter is more urgent than you realize. Keep watching ማለት በቃ ይሄንን ነው ማለት let's go. HadBetter በባህሪው it's used for strong advice and warning ነው ለመስጠት ነው የምንጠቀመው። it's
strong advice, to give a strong advice or warning, usually with a negative consequence if not followed the instruction, or if you don't follow, if not follow the instruction or the advice, you will get something ማለት በቃ ይሄ ነው። ሌላ ምንም ልላችሁ አልችልም። do you understand? አንድ ሰው HadBetter ብለኸው ትእዛዝን ካልተቀበለ የሆነ ነገር ይገጥማል እያልክ ይህን እየነገርከው ነው ማለት ነው። HadBetterን HadBetter እንደዚህ ቢያርግ HadBetter እንደዚህ ያርግ አላችሁ ማለት ተው በኋላ እንደዚህ ያርግ እንዲህ እንዳትሆን ግን እያላችሁ እየመከራችሁት ነው ማለት ነው። አዘሴም ታይ ለምሳሌ ትራፊክ ሳይጨናነቅ ቶሎ ብትሄድ ይሻላል ብላችሁ ስትሉት እንዴት ነው? you had better leave early to avoid the traffic. You had better leave early to avoid the traffic ትላላችሁ። ካለዛ ሰውዬ if he hadn't better leave early, what would happen? The traffic would face ማለት ነው። ስለዚህ ቢዚ ይሆናል ይሄ ሰውዬ ይሄንን ህግ ባይከተል ያው መንገድ መጨናነቅ ይፈጠርበታል ማለት ነው። አንድ ሰው ጥርሴን አመመኝ ቢላችሁ እንዴ I've got a toothache ቢላችሁ you should go hospital ካላችሁት ወደ ሆስፒታል ሂድ እያላችሁ ዝም ብላችሁ እየመከራችሁት you ought to go to hospital አላችሁት ማለት ሞራል አለው እንዴ ግዴታ እኮ ይሄ ትክክለኛ ነገር ነው እያደረክ ያለው ስለታመምክ መሄድ አለብህ ብላችሁ በሞራሊቲ ስሜት እየመከራችሁት ነው ማለት ነው። HadBetterን ከተጠቀማችሁ you had better go to hospital ብል ለምሳሌ ወደ ሆስፒታል ግዴታ መሄድ አለብህ እያልኩ ካልሄድኩኝ የሆነ ነገር ይፈጠርብሃል አዘል ነው ማለት ነው። ንግግሩ የሆነ ነገር ይፈጠርብሃል እያለኝ ነው ማለት ነው። ስለዚህ HadBetterን ስትጠቀሙ የሆነ ስትሮንግ የሆነ ፊሊንግን ወይም ዋርኒንግን ማስጠንቀቂያን እያስተላለፋችሁ ነው ማለት ነው። you understand? all right እስቲ አሁን የምናወራው ነገር how to use this in a real conversation የሚለውን አሳያችኋለሁ ማለት ነው። stay till the end for a quick quiz. okay nice እስቲ አሁን ደግሞ የትኛውን ብንጠቀም ነው ጥሩ የሚሆነው? ከሹድ ከHadBetter ሹድን እንግዲህ ጀነራል አድቫይስን ለመስጠት ነው ብለናል። አውቱን ደግሞ it is responsibilityን እንዲሁም ደግሞ ሞራሊቲን ለመግለጽ እንጠቀመዋለን ብለናል። HadBetterን ደግሞ it's for warning ለመስጠት እንጠቀመዋለን ብለናል። ከሶስቱ የትኛውን ሁሌ ብንጠቀም ጥሩ ነው ትላላችሁ? እስቲ የትኛው ይመስላችኋል? all right here is a quick tip. should is the safest choice for everyday advice ማለት ነው። ስለዚህ ሹድን በነፃውናችሁ መጠቀም ትችላላችሁ በዕለት ተዕለት ህይወታችሁ ላይ። ነገር ግን important at stake, ready to test yourself. ራሳችሁን ለመገምገም ለመፈተን ዝግጁ ናችሁ? all right አሁን ምን ታደርጋላችሁ? ኮሜንት ላይ leave a comment with an example ማለት ነው። በፈለጋችሁት ኤግዛምፕል ሰርታችሁ ኮሜንት ላይ አስቀምጡልኝ and I will tell you if you got it right. ነግራችኋለሁ የትኛው ልክ ነው የትኛው ልክ አይደለም የሚለው ማለት ነው። ስለዚህ በዛሬ ቪዲዮ ይሄንን አይተናል ማለት ነው። should ought to HadBetter ነግራችኋለሁ። ግልጽ አድርጌ እንደነገርኳችሁ ተስፋ አደርጋለሁ። ካልገባችሁ ጥያቄ ካላችሁ you can ask any question ማለት ነው። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በቀጣይ ምርጥና አሪፍ ቪዲዮ እስክንገናኝ እስከዛው ባይ ባይ።